ሰላም ጤና ይስጥልኝ ውድ አንዳፍታ ሚዲያ ተከታታዮች እንደምን አላችሁ? በኢትዮጵያ መከላከያ ሰራዊትና በህዋት ጦር መካከል ሲካሄድ ከሁለት ሳምንት በላይ ቀናትን ያስቆጠረው ጦርነት ወደ ማጠቃለያው ለመድረስ መቀሌ በራፍ ላይ ደርሷል። መቀሌም በአሁኑ ሰዓት ከሁሉም አይነት ግንኙነት ውጪ ሆናለች። ቀደም ብሎ የኢንተርኔትና የስልክ አገልግሎት አልነበረም። ከትላንት ምሽት ጀምሮ የኤሌክትሪክ አገልግሎት የለም። ወደ መቀሌ የሚገቡ መንገዶች ሁሉም ዝግ ሆነዋል። የኢትዮጵያ መከላከያ ሰራዊት ሄሊኮፕተር ማንኛውም የመቀሌ ሰው ቤቱ አርፎ እንዲቀመጥ መልእክት ወረቀት በትናለች። እናም ወደ መቀሌ የሚወስዱ ጎዳናዎች ብቻ ሳይሆኑ የመቀሌ ጎዳናዎችም በጭርታ ውስጥ ናቸው። የኢትዮጵያ ብሔራዊ ባንክ በትግራይ እየተከፈቱ ማናቸውም የባንክ አካውንቶች በየትኛውም የሀገሪቱ ክፍል እንዳይንቀሳቀሱ ትዕዛዝን አስተላልፏል። ዋት ሁሉንም የተማመነባቸውን ይዞታዎች አጥቶ እንደዚሁም በከፍተኛ ደረጃ በኮንክሪት የሰራቸው ምሽጎቹ ሳይቀር ተደርምሰው በአሁኑ ሰዓት በሁሉም አቅጣጫ መቀሌን ብቻ ለመሰብሰብ ተገዷል። መቀሌ ላይ ሊኖር የሚችለው ትንቅንቅ ከፍተኛውን አልተብሎ ስለታሰበ የኢትዮጵያ መከላከያ ሰራዊት ለዚህ ልዩ ኦፕሬሽን እያደረገ ያለው ዝግጅትም በዚያው መጠን የተለየ መሆኑ ነው የሚነገረው። ዋት ቀድሞውኑ ሲዘጋጅ ከልዩ ኃይሉ በተለየ ሁኔታ መቀሌን ሊጠብቅ ወይም ሊከላከል የሚችል የልዩ ኃይል ኮማንዶ ማዘጋጀቱ ይታወቃል። ይህ ኃይል የተመረቀው በመቀሌ ስታዲየም ሲሆን ከዚያን ዕለት ጀምሮ መቀሌን ከማናቸውም ጥቃት እንዲከላከል ሙሉ ኃላፊነቱ ተሰጥቶታል። የዚህ ኃይል መቀሌን ከኢትዮጵያ መከላከያ ጥቃት የመከላከል አቅም የሚታየው ከዚህ በኋላ ነው። ዋት ከዚህ በተጨማሪም ሌሎች የሚሊሻና የልዩ ኃይሎች አባላትን ጭምር መካናይዝድ ኃይልን ባካተተ መልኩ በመቀሌ ከተማ ዙሪያና ውስጥ ያሰማራ ሲሆን በዚህ አቅጣጫም ቢሆን ከየግንባሩ ያፈገፈገው ኃይልም በመቀሌ ውስጥና ዙሪያ ከቦና ተሰግስጎ የሚገኝ መሆኑ ታውቋል። በዚህ በኩል የኢትዮጵያ መከላከያ ሰራዊት የሚያደርገው የመቀሌ ዙሪያና ውስጥ ውጊያ ከፍተኛ ጥንቃቄ የሚጠይቅ ሆኖ ይታያል። ዋትን የፈጠሩትና ለዚህ ጦርነት ምክንያት የሆኑት አመራሮች ተደብቋል ተብሎ የሚታሰበው በዚሁም በመቀሌ ነው። የዋት መስራቾችና የዚህ ጦርነት ማስተር ማይንዶች በመቀሌ ዙሪያ ካሰለፉት ጦር ባሻገር የነሱንም ህልውና የሚጠብቅ ልዩ ጋርድ ያዘጋጁ መሆኑን የሚነገረው። ጥንቃቄው ደግሞ በብዙ መልኩ የሚታይ መሆኑን በርካታ የፖለቲካ ተንታኞች ያስረዳሉ። አንደኛው የጥንቃቄው ምክንያት ዋት በመጨረሻው ኦፕሬሽን ሊወስዳቸው የሚችላቸው የሞት ሽረት ትግል ተስፋ መቁረጥ ጭምር የታከለበት በመሆኑም በሲቪል ዜጎች ላይ ጉዳት እንዳያደርስ ነው። ለዚህ ማሳያ ተደርጎም ሊወሰድ የሚችለው ዋት ሙሉ በሙሉ ከሁመራ ፈግፍጎ ሲወጣ በአካባቢው ባለው ንጹሃን ዜጎች ላይ በማይካራ ያደረሰው ጭፍጨፋ ነው። ከዚህም በተጨማሪ በሰሜን እዝ ላይ ባደረሰው ድንገተኛ ጥቃት በርካታ ወታደሮችን ከያዘ በኋላ በተመሳሳይ መልኩ አሰቃቂ የሆነ ግድያን መፈጸሙም ሲታወስ፣ ከዚህ በኋላ መቀሌም በኢትዮጵያ መከላከያ ቁጥጥር ስር እስክትወድቅ ድረስ ባለው ሂደት ውስጥ አደገኛውንም ጥፋትንም ሊፈጽም ይችላል የሚሉ ስጋቶች አሉ። በመቀሌም የትግራይ ተወላጆች ብቻ ሳይሆኑ ከተለያዩ የሀገሪቱ ክፍሎች በተለያየ አጋጣሚ ኑሯቸውን በዚህ ያደረጉ አሉ። በጋብቻም ሆነ በተለያየ አጋጣሚ መቀሌ ላይ ኑሯቸውን የመሰረቱ በርካታም ኢትዮጵያውያን አሉ። በቀጥታም ከፌደራሉ መንግስት ጋር በተገናኘ መልኩ በባንኮች፣ ኢንሹራንሶች፣ በኢትዮ ቴሌኮም፣ በማብራት ኃይል አገልግሎትና በመሳሰሉት መስሪያ ቤቶች ከመሀል ሀገር ተመድበው መቀሌ ላይ የሚሰሩ በርካታም ኢትዮጵያውያን በዚያ ይገኛሉ። ህወሓት ከዚህ ቀደም በዘር እየለየ በጅምላ ጭፍጨፋ ማድረጉም አሁንም ቢሆን የመቀሌው ጉዳይ ስጋት እንዲያጭር ያደርገዋል። ይህንን እውነታ የሚያውቁም ባለሙያዎች የኢትዮጵያ መከላከያ ለህወሓት አራጅ ኃይል ጊዜ ሳይሰጥ በፍጥነት ወደ መቀሌም ወታደራዊ ኦፕሬሽን መግባት አለበት እያሉም ይገኛሉ። በሌላ አቅጣጫ ደግሞ መከላከያ ሰራዊት ግማሽ ሚሊዮን ህዝብን በውስጧ ይዛለች ተብላም በምትገመተው መቀሌ ውስጥ የሚያካሄደው ወታደራዊ ኦፕሬሽን ጥንቃቄም ሊኖረው ይገባል በማለት ዘው ብሎ በጀብዱም ለመግባት ከመሞከር ይልቅ የህዝቡን መስዋዕትነት ሊያስከትል በማይችል መልኩ ኦፕሬሽኑም ሊካሄድ ይገባል እያሉ ነው። የዋት ልዩ ኮማንዶ በመቀሌ ፎቆች ላይ ጭምር መሽጎ የከተማ ደፈጣ ውጊያን ለማድረግ ያደፈጠ መሆኑ ነው የሚነገረው። በዚህም መከላከያ የደፈጣ ውጊያውን ለመቋቋምና የወታደሮችንም መስዋዕትነት ለመቀነስ የግድ ብረት ለበስ ተሽከርካሪዎችን ወይንም ታንኮችን ጭምር መጠቀም የሚኖርበት መሆኑ ነው የሚነገረው። በዚህም ይበል በዚያ ግን መቀሌም መያዙ አይቀርም። ነገር ግን ወታደራዊ ኦፕሬሽኑም በብልሃትና በጥበብ መሆን አለበት የሚሉት በርካቶች ናቸው። የኢትዮጵያ መከላከያ ሰራዊት ወዲሁም መቀሌ ላይ ሊገጥሙ የሚችለውን ሁሉን አቀፍ መከላከል በጥበብ ለመወጣት ከትላንት ጀምሮ በሁሉም አቅጣጫ ብረት ለበስ በርካታ ታንኮችን ወደ መቀሌም እያስጠጋ መሆኑ ታውቋል። ይህም በመቀሌና በመቀሌ ዙሪያ ያሉ ምሽጎችን በቀላሉ ለመደርመስ ብሎም የአጥቂውን ወታደር መስዋዕትነት ታሳቢ የሚደረግ መሆኑ ታውቋል።
የኢትዮጵያ መከላከያ ሰራዊት በኩረም በግራካሶና በአዶ ያሉ ለማጥቃት አስቸጋሪ ሆኑ ተራራማና ገደላማ ቦታዎችን ያለፈ በመሆኑ ከዚህ በኋላ ያለው ጉዞ ለኢትዮጵያ መከላከያ ሰራዊት ብዙም የሚከብድ ሆኖ አይታየም። ዋት በሰሜን እዝ ላይ ድንገተኛ ጥቃት አድርሶ ከራዳር እስከ ሚሳኤል ብሎም እስከ ብረት ለበስ ተሽከርካሪዎችን በእጁ ካስገባ በኋላ ነገሮች እንዳሰበው ቀላል ይሆናሉ የሚል ግምት ነበረው። በዋት ግምት መሰረት የኢትዮጵያ መከላከያ ሰራዊት ከታጠቃቸው ግዙፍ መሳሪያዎች መካከል 80% ያለው በሰሜን እዝ ውስጥ ትግራይ ክልል ነው የሚል ሐሳብ ነበረው። ከዚህም በተጨማሪም በተቀረው የመከላከያ ሰራዊት እዞችና ክፍለ ጦሮች ውስጥ የነበረው ትጥቅ 20% ብቻ ነው ማለት ነው። በዚህም ስሌት መሰረት 80% የኢትዮጵያ ትጥቅ ሚሳኤሉንና ራዳሩን ጨምሮ መቆጣጠር ከቻልኩኝ ማንንም ሊቋቋመኝ አይችልም የሚል እጅግ የተሳሳተ ግምት ነበረው። ዋት ለዚህ ጦርነት ሰፊም ዝግጅት ሲያደርግ ስለነበር ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ጠቅላይ ሚኒስትርነት ከመጡ በኋላ ከኤርትራ ጋር የገባውን እርቅ ተከትሎ እነዚህን ግዙፍ መሳሪያዎች ከትግራይ ክልል ቀንሶ ለማውጣት ሲሞክሩ በትግራይ ህዝብ ዘንድ ዋት ከፍተኛ ተቃውሞ ማስነሳቱም የሚታወስ ነው። ህዋት በጊዜው ያስነሳው ተቃውሞ በዋናነት ጠቅላይ ሚኒስትር ዶክተር አብይ አህመድ ድንበር ላይ ያለውን መከላከያ አመናምኖ በሻቢያም ሊያስወረረን ነው የሚል ፕሮፖጋንዳ ነበር። በጊዜውም በህዋት ፕሮፖጋንዳ ያመነው የትግራይ ህዝብ መከላከያው ከክልሉ በከፊል ለማውጣት ያደረገውን ሙከራ አውራ ጎዳና ላይ በመተኛት ሳይቀር ማስተጓጎሉ ይታወቃል። በጊዜው ህዋት ያንን ያደረገው እነዚያን መሳሪያዎች ለሴራው አንድ ቀን እጁ የሚያስገባቸው መሆኑን በማሰብ ነበር። እናም የጊዜው የህዋት እቅድ በትግራይ ክልል ለረጅም ዓመታት የተከማቸውን የኢትዮጵያ መከላከያ ሰራዊት ከባድ መሳሪያና ትጥቅ በአሳቻ ሰዓት በመዝረፍ የክልሉን ልዩ ኃይል አስታጥቆ በእጁ በገቡት መሳሪያዎች የፌደራል መንግስቱን ለማስወገድና በቀላሉ ወደ ስልጣን ለመመለስ ነበር። ግን ደግሞ የመጀመሪያው ምላጭ ከሳቡ በኋላ ሁሉም ነገር ባልጠበቁት አቅጣጫ ሄደ። እነሆም እነሱ የሳቡት ምላጭ በ1967 የካቲት ወር ላይ የተመሰረተውን ህዋት ህዳር ወር ላይ 2013 ዓ.ም ታሪኩም እንዲያከተም አደረገው። መሪዎቹም እነሆም በፖሊስ ታዳኝ፣ በሽብር፣ በዘር ማጥፋት፣ በሀገር ክደትና በመሳሰሉት ወንጀሎች የሚፈለጉ ታዳኝ ሆኑ። ጦርነቱም ባይሳካላቸው እንኳን ኢትዮጵያን ሙሉ በሙሉ በማተራመስ ጦርነቱም አካባቢያዊ እንዲሆን ማድረግ ነበር ሁለተኛው እቅዳቸው። ለዚያም ነበር ኤርትራን በግድ ወደ ጦርነቱ ስበው ለማስገባት በብዙ መልኩ የተጣጣሩት። እሱም አልሆነም። በዚህ በኩል የውሃትን ዓላማ በሚገባ የተረዱት ፕሬዚዳንት ኢሳያስ የሞተ ሬሳ ላይ አልተኩስም በማለት የውሃትን ፍላጎት አምክነዋል። አሜሪካውያኑም ቢሆኑም በአፍሪካ ጉዳዮች ዲፓርትመንታቸው በኩል ህዋት ጦርነቱን ዓለም አቀፋዊ ወይንም ኢንተርናሽናላይዝድ ለማድረግ እየሞከረ ነው በማለትም የህዋትን እቅድ ቁልጭ አድርገው አጋልጠዋል። ከዚያ ባለፈም አሜሪካውያኑ የማይካድራው ጭፍጨፋ በህዋት ታጣቂዎች የተፈጸመ ነው በማለትም ተጠያቂዎቹም ለፍርድ እንዲቀርቡም ጠይቀዋል። ይህ ማለት ዛሬም በመቀሌ መሸጉት የህዋት ሰዎችም ራሳቸውን ከማጥፋት ወይንም እጅ ከመስጠት ውጪ ሊሸሹም ወይንም ሊደበቁ የሚችሉበት አንዳች የዓለም ክፍል አይኖርም ማለት ነው። ለምን ቢባል በትንሹም በህይወት ቸው መጠናቀቂያ ወቅት በማይካድራም በንጹሃን ዜጎች ላይ የፈጸሙት ጅምላ ጭፍጨፋ ራሱ በዓለም አቀፍ ደረጃ ወንጀል እያስፈለጋቸው ነውና ነው። ሰነ ጊዜ የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጉን። እናመሰግናለን። አንዳፍታ ሚዲያ